observation, asking questions, forming of a hypothesis, testing the hypothesis, making conclusions about the finding, and lastly communicating the finding። ባዮሎጂ ላይ የምንጠቀማቸው በጣም ብዙ ቱሎች አሉ። ሰላም ተማሪዎች፣ ይህ ኢትዮጵያን ኦንላይን አካዳሚ ነው። ዛሬ የምንማረው ባዮሎጂ የ9ኛ ክፍል ትምህርት ዩኒት 1 ፓርት 2 ይዤላችሁ ቀርብ ያለው አብራችሁን ቆዩ። 1.3 the scientific method። ከዚህ በፊት እንደተማርነው ስለ ሳይንስ ሳይንስ is derived from the Latin term scientia which means knowledge። ሳይንስ የሚለው ቃል ሳይንቲያ ከሚባል የላቲን ወርድ የመጣ ሲሆን ሚኒንጉም ናውሌጅ ነው እና ይህ ናውሌጅ በተለያዩ መንገዶች እንደሚገኝ ተምረናል ከዚህ በፊት እና እነዛ ሜቶዶች ደግሞ ምን ብለን እንጠራቸዋለን? ሳይንቲፊክ ሜቶድ እንላቸዋለን። ስለዚህ ሳይንቲፊክ ሜቶድ ምን እንደሆነና ምን እንደሚያካትት አብረን እንመለከታለን። ኦኬ biologists are always curious about why things happen or how things happen። ባዮሎጂስቶች ወይም ደግሞ ስለ ባዮሎጂ የሚያጠኑ ሰዎች በዚህ ምድር ላይ የተለያዩ ነገሮች ለምን ሀፕን እንደሚያደርጉ እንዴት ሀፕን እንደሚያደርጉ ሁሌም ይጠይቃሉ። by asking questions and seeking science-based responses known as the scientific method they come up with new theories to explain new findings። ስለዚህ ጥያቄዎችን ከጠየቁ በኋላ ምላሽ ለማግኘት የተለያዩ ሙከራዎችን ሳይንቲፊክ ሜቶድን በመጠቀም የተለያዩ ቲዮሪዎችን ዲቨሎፕ ለማድረግና አዳዲስ ግኝቶችን ለማግኘት ይጠቀማሉ ማለት ነው። The scientific method involves a series of steps that guide scientists through such scientific investigations። ስለዚህ ሳይንቲፊክ ሜቶድ የምንላቸው there's series of steps ፕሮሲጀር ናቸው፣ ስቴፕ ናቸው፣ ደረጃ ናቸው። ሳይንቲስቶች ደግሞ የተለያዩ ምርምሮችን በሚያደርጉበት ሰዓት ይመሯቸዋል፣ ጋይድ ያደርጓቸዋል ማለት ነው። Biologists study the living world by posing questions about it። ስለ ባዮሎጂ የሚያጠኑ ሰዎች ህይወት ያላቸው ነገሮች የሚያጠኑት የተለያዩ ጥያቄዎችን በመጠየቅ ነው። The general steps of scientific methods are as follows። ዋናዎቹ የሳይንቲፊክ ሜቶዶች እንደሚከተለው ተገልጸዋል። The first one is observation። The scientific study begins with careful observation, often a problem to solve that leads to a question። በመጀመሪያ በሳይንቲፊክ ሜቶድ የመጀመሪያው ስቴፕ ምንድነው? ኦብዘርቬሽን፣ በአካባቢያችን ስላሉ ነገሮች መመልከት፣ ስፔሻሊ ደግሞ ፕሮብለም በአካባቢያችን ያሉትን ችግሮች አይደንቲፋይ ስናደርግ ስንመለከት ይህ ችግር ለምንድን የተከሰተው መፍትሄው ምንድነው ብለን ጠይቀን ወደ ምርምር እንድንገባ ስለሚያደርገን የመጀመሪያው ስቴፕ ኦብዘርቬሽን ነው ማለት ነው። The observation can be made either directly like using your sense organs or indirectly using scientific tools such as microscopes። ስለዚህ ይሄ ኦብዘርቬሽን ደግሞ የምናየው ነገር ሴንስ ኦርጋናችንን ተጠቅመን ዲቴክት የምናደርገው ነገር ሊሆን ይችላል። ለምሳሌ አይተን ተሰማነው የተለያዩ ፕሮብለሞችን አይተን ልናገኝ እንችላለን። ወይም ደግሞ በማይክሮስኮፕ ስለ አንድ ሴል እየተመለከተን እያለ ያ ሴል ላይ ችግር ካለበት ኢንዳይሬክትሊ በማይክሮስኮፕ ተጠቅመን እናየዋለን፣ ኦብዘርቭ እናደርገዋለን ችግሩን ማለት ነው። ኦኬ the next step is asking questions። The observations usually lead the scientists to ask questions, inquiry እንለዋለን። ስለዚህ አንድ ነገር ከተመለከተን በኋላ ጥያቄ ይፈጠርብናል ማለት ይሄ ነገር እንዴት ነው የሚሰራው፣ መፍትሄው ምንድነው፣ ለምንድን ነው ይህ ችግር ያለው ብለን ጥያቄ እንጠይቃለን ማለት ነው። ኦኬ the third step is forming a hypothesis። A hypothesis is proposed scientific explanation which means possible answers for a set of question or questions። ሃይፖቴሲስ ማለት አንድ ጥያቄ ብለን ላስቀመጥነው ነገር መላምት መስጠት፣ መፍትሄ ይሆናል ብለን የምናስበውን መላምት መስጠት ማለት ነው ሃይፖቴሲስ ፎርም ማድረግ ማለት። To solve a problem one can propose several hypotheses። አንድ ችግር ለመፍታት አንድ ሳይንቲስት ብዙ ሃይፖቴሲሶችን ፎርም ማድረግ ይችላል። ከዛ ኤክስፐሪመንት በመጠቀም ሃይፖቴሲሱን ቴስት አድርጎ አንዱን ለፕሮብለሙ ሶሉሽን የሆነውን መርጦ ያወጣል ማለት ነው። ሳይንቲፊክ ሃይፖቴሲስ should be testable። እና አንድ መረሳት የሌለበት ነገር ምንድነው? ሳይንቲፊክ የሆኑ ሃይፖቴሲሶች መላምቶች ቴስተብል መሆን አለባቸው። ምክንያቱም አንድ ፕሮብለም ሶልቭ ለማድረግ ሶሉሽን ብለን ያቀረብናቸውን ነገሮች ፕራክቲካሊ ቴስት ማናደርጋቸው ከሆነ እማናያቸው ከሆነ ምንም ዋጋ የለውም ሃይፖቴሲሱ ማለት ነው። ስለዚህ ቴስት ልናደርጋቸው የምንችላቸው በሙከራ ልናረጋግጣቸው የምንችላቸው ሃይፖቴሲሶች መሆን አለባቸው ማለት ነው። The fourth step is testing the hypothesis።
hypothesis can be tested through experimentation አንድ መላምት በኤክስፐሪመንት ወይም ደግሞ በትግበራ ቴስት ሊደረግ ይችላል። any scientific experiment must have the ability to be duplicated የትኛውም አይነት ሳይንቲፊክ ኤክስፐሪመንት ደግሞ ደጋግመን ልናረጋግጠው ምንችለው መሆን አለበት። ምክንያቱም the answer the scientist comes up with አሁን ለምሳሌ ለሆነ ፕሮብለም አንድ ሳይንቲስት አንሰር ነው ብሎ ሶሉሽን ነው ብሎ መፍትሄ ነው ብሎ የሚያመጣው ሐሳብ can't become part of scientific knowledge unless other scientists can perform the same experiment and achieve the similar results ሌሎች ሳይንቲስቶች እሱ ያመጣውን ሶሉሽን ቴስት አድርገው ማረጋግጡለት ከሆነ በሳይንቲፊክ ኮሚዩኒቲው አክሴፕተንስ ሊያገኝ አይችልም፣ ተቀባይነት ሊያገኝ አይችልም ማለት ነው። ስለዚህ አንድ ሳይንቲስት ለአንድ ሃይፖቴሲስ ትክክል ነው ወይም ደግሞ ለአንድ ፕሮብለም ይህ ሶሉሽን ነው ብሎ የሚያመጣው ነገር እሱ ብቻ ኤክስፐሪመንት የሚያደርገው ብቻ ሳይሆን ሌሎች በሱ መስክ የሚሰሩ ሳይንቲስቶች ቴስት ሊያደርጉት የሚችሉት ነገር መሆን አለበት ማለት ነው። if a hypothesis is not supported by experimental data one can propose any hypothesis እና አንድ ሃይፖቴሲስ ኤክስፐሪመንታል በሆነ መንገድ ቴስት የምናደርገው ካልሆነ አንድ ሳይንቲስት ሌላ ሃይፖቴሲስ ሌላ መላምት ማስቀመጥ ይችላል በኤክስፐሪመንት እንኳን ቼክ አድርጎ ካልተሳካለት ማለት ነው። ኦኬ the next one is making conclusions about the finding አሁን ደግሞ ማጠቃለያ መስጠት ማለት ነው ላገኘነው ግኝት። scientists consider their original hypotheses and ask whether they could still be right in light of the new information gathered during the experiment እና ሳይንቲስቶች ኦሪጂናል የሆነውን ሃይፖቴሲሳቸውን ኮንሲደር በማድረግ ጥያቄ ይጠይቃሉ። ምን አይነት ጥያቄ ነው የሚጠይቁት? whether they could still be right in light of the new information gathered during experiment ማለት ኤክስፐሪመንት ሲያደርጉ ካገኙት ዳታ አንጻር የሃይፖቴሲሳቸው ትክክል መሆኑን ቼክ ያደርጋሉ ማለት ነው። if so the hypothesis can remain as possible explanations for how things work ከዛ በኋላ ያ ሃይፖቴሲስ በኤክስፐሪመንት ቴስት ተደርጎ ጥሩ ሪዛልት ካሳየ as a possible explanation እንደ አንድ መፍትሄ ኮንሲደር ሊደረግ ይችላል ማለት ነው ለአንድ ችግር። if not scientists reject the hypothesis and try to come up with alternative explanation or new hypotheses that can explain what they have seen እና ካልተሳካላቸው ደግሞ ያንን ሃይፖቴሲስ ሪጀክት አድርገው ሌሎች ኦልተርኔቲቭ የሆኑ አማራጮችን ይሞክራሉ። አዲስ ሃይፖቴሲስ መጻፍ ሊሆን ይችላል። እንደገና ደግሞ ያ የሰሩት ሃይፖቴሲስ ለምን ትክክል እንዳልሆነ ቼክ በማድረግ ደጋግመው ኤክስፐሪመንቱን ሊሞክሩ ይችላሉ ማለት ነው። ኦኬ the last step is communicating the findings አሁን አንድ ያገኘነውን ግኝት ለሳይንቲፊክ ኮሚኒቲው ማስተዋወቅ ማለት ነው። when scientists complete some work they write a paper that explains exactly what they did and the results they obtained ሳይንቲስቶች የሆነ ችግር አይደንቲፋይ አድርገው ሃይፖቴሲስ ጽፈው ከዛ በኋላ አንድ ግኝት ካገኙ በኋላ በኤክስፐሪመንት ሳይንቲፊክ ኮሚኒቲው ያገኙትን ነገር እንዲያውቅላቸው ፔፐር ይጽፋሉ፣ እንዴት እንዳገኙት እንደገና ደግሞ ሪዛልታቸውን ያሳውቃሉ ማለት ነው። then they submit the paper to scientific journal in their field ወደ ሳይንቲፊክ ጆርናል ፊልዳቸው እነሱ በሚያጠኑበት ፊልድ ላይ ላለ ሳይንቲፊክ ጆርናል ሰብሚት ያደርጋሉ፣ ያስገባሉ ፔፐራቸውን ማለት ነው። in addition the findings will be printed in scientific journals and assist teachers and students in the field ከዛ ያገኙት ግኝት ሳይንቲፊክ ጆርናሉ ላይ ይታተምና አስተማሪዎችና ተማሪዎች ከዛ ያዩ እንዲማሩበት ይደረጋል ማለት ነው። እዚህ ጋር ኪ ተርም አለ ሃይፖቴሲስ ዘ ፕሮፖዝ ሳይንቲፊክ ኤክስፕላኔሽን ቅድም ብለናል። ሃይፖቴሲስ ማለት ለአንድ ጥያቄ ለአንድ ችግር መፍትሄ ይሆናል ብለን የምናቀርበው መላምት ማለት ነው። ኦኬ ኤግዛምፕልስ ኦፍ ሃይፖቴሲስ ቴስቲንግ ኢን ኤቭሪዴይ ላይፍ አሁን አንድ ኤግዛምፕል እንመለከታለን ሃይፖቴሲስ ምንለው ማለት ነው። suppose you want to use your torch or hand lamp to find a missing pen in your bedroom ለምሳሌ በመኝታ ክፍላችሁ ውስጥ ቶርቻችሁን ተጠቅማችሁ ባትሪ ላይ ተጠቅማችሁ የሆነ ነገር ልታገኙ ፈልጋችኋል እንበል። when you switch the torch on is not working ከዛ ባትሪውን ስታበሩት እየሰራ አይደለም። the following flow chart will illustrate hypothesis testing for a torch that doesn't work እና ሃይፖቴሲሱን እንዴት እንደምናስቀምጠው ሳይንቲፊክ በሆነ መንገድ እንመለከታለን።
ኦብዘርቬሽን አለን። በመጀመሪያ ምንድነው ኦብዘርቭ ያደረግነው? ዘ ቶርች ዳዝንት ወርክ። የሆነ ነገር ልታገኙ ፈልጋችኋል። ቶርቹን ስታበሩት አይበራም፣ አይሰራም። ያን ነው ኦብዘርቭ ያደረጋችሁት። ኩዌስችናችሁ ምንድነው? ዋይ ዘ ቶርች ዳዝንት ወርክ፣ ለምንድን ነው ማይሰራው ብላችሁ ጥያቄ ጠይቃላችሁ። ከዛ ደግሞ ሃይፖቴሲስ እናንተ መላምት ብላችሁ የምታስቀምጡትን ነገር ትጽፋላችሁ ማለት ነው። ሃይፖቴሲስ 1 the bulb burned out፣ አምፖሉ ተቃጥሏል የባትሪው ብላችሁ አንድ ሃይፖቴሲስ ልታስቀምጡ ትችላላችሁ። ሁለተኛው ደግሞ the bulb is improperly screwed in፣ ሌላኛው ደግሞ ምንድነው? በልቡ በትክክል አልተቀመጠም። ባትሪ ውስጥ ያለው በልብ አምፖሉ በትክክል አልተቀመጠም፣ ቦታው በትክክል አይደለም ብላችሁ ታስቀምጣላችሁ። ከዛ ኤክስፐሪመንት ደግሞ እንመልከት። ሌላው ኤክስፐሪመንት ምንድነው የምናደርገው? ሪፕሌሲንግ ደ በልብ፣ በልቡን መቀየር፣ በሌላ በልብ መቀየር። ተቃጥሏል ብለን ካሰብን ለሃይፖቴሲስ 1 ማለት ነው። ኤክስፐሪመንቱ ደግሞ ሪኢንስቶሊንግ ደ በልብ፣ እንደገና አውጥቶ መክተት፣ ምኑን? አምፖሉን ማለት ነው። ሪዛልት 1 the torch does not work, the first hypothesis is rejected። አሳን ኤግዛምፕል ነው እዚህ ጋር እያየን ያለ ነው። ቶርቹ በመጀመሪያው ኤክስፐሪመንት አይሰራም፣ ምክንያቱ አምፖሉ አይደለም የተቃጠለው ማለት ነው። ሪዛልቱ ላይ ደግሞ the torch works, the second hypothesis is accepted። ስለዚህ በልቡ ተቃጥሎ ሳይሆን ስክሪው ያደረግንበት መንገድ ትክክል አልነበረም ማለት ነው። ስለዚህ ይሄ ዋን ሲምፕል ኤግዛምፕል ነው እንዴት ሳይንቲፊክ በሆነ መንገድ ፕሮብለሞችን አድሬስ የምናደርግበት ማለት ነው። ኦኬ፣ ቀጣይ የምንመለከተው ደግሞ ምንድነው? ቱልስ ኦፍ ኤ ባዮሎጂስት። ባዮሎጂስቶች ስለ ባዮሎጂ የሚያጠኑ ሰዎች የሚጠቀሟቸውን የተለያዩ እቃዎች እንመለከታለን። ባዮሎጂስትስ ዩዝ ዲፈረንት ታይፕስ ኦፍ ቱልስ ኢን ዘ ላቦራቶሪ ኤንድ ፊልድ ፎር ሳይንቲፊክ ኢንቨስቲጌሽንስ። የተለያዩ ጥናቶችን ለማካሄድ ባዮሎጂስቶች ላቦራቶሪም ሆነ የተለያዩ ቦታዎች ላይ የተለያዩ እቃዎችን ይጠቀማሉ። some of the tools are used for measuring, some are used for observation and some are used for culturing microorganisms። አንዳንዶቹ ለመለካት፣ አንዳንዶቹን ለመመልከት በአይናችን ማናቸውን ነገሮች ለመመልከት፣ ሌሎቹን ደግሞ ከማይክሮ ኦርጋኒዝሞች ጋር አገናኝተ እንጠቀማቸዋለን ማለት ነው። 1.4.1 ላቦራቶሪ ቱልስ ኦፍ ባዮሎጂስት። ላቦራቶሪ ላይ የምንጠቀማቸውን የባዮሎጂስቶች እቃዎች እንመለከታለን። the first one is hand lens። hand lens የምንለው የእጅ ሌንስ ማለት ነው። most cells cannot be seen with naked eye። እንደምናውቀው ህዋስ፣ የሰው ልጅ ህዋስ እንደገናም ደግሞ ፕላንትም አኒማል ላይ ያሉ ህዋሶች በአይናችን አይተን አይደንቲፋይ ልናደርጋቸው አንችልም። a hand lens has a higher magnification than our naked eye። hand lens ደግሞ የእጅ ሌንስ በአይናችን ነገሮችን ማግኒፋይ ከምናደርግበት በላይ አጉልቶ ያሳየናል። it consists of a convex lens fixed within a circular metallic loop and is attached to a metallic or wooden handle። እና እዚህ ጋር እንደምትመለከቱት ኮንቬክስ ሌንስ አለው በአንድ ሰርኩላር በሆነ ሜታሊክ ሉፕ የተከበበ እና እንደገና ደግሞ በእንጨት ወይም ደግሞ ሜታሊክ ሃንድል ያለው፣ ሃንድል ማለት መያዣ ማለት ነው። እና the main function of the hand lens is to provide an enlarged image of the object placed under it። እና ጥቅሙ ምንድነው? ከታች የሆነ ኦብጀክት በአይናችን አይተን አይደንቲፋይ ልናደርግ ያንቻለውን ኦብጀክት አስቀምጠን አጉልቶ ያሳየናል ማለት ነው። but hand lens is not sufficient to observe the detail in cells። hand lens ግን ሴሎች በጣም ጥቃቅን ከመሆናቸው የተነሳ ሁሉንም ፓርታቸውን አያሳየንም። ስለዚህ there is a need for providing high magnification tools such as microscopes። በዚህ ጊዜ በደንብ የሚያጎሉልን መሳሪያዎች እንደ ማይክሮስኮፕ ያሉትን እንጠቀማለን ማለት ነው። እና ፓርቱን ከተጠየቀን ምናልባት እዚህ ጋር ያለው ፓርት ፍሬም ይባላል። ውስጥ ኮንቬክስ ሌንስ አለው፣ እዚህ ጋር ሃንድል አለው ማለት ነው። ኦኬ፣ እዚህ ጋር አቴንሽን ይላል። እሱን አይተን ወደ ቀጣዩ ፓርት እናልፋለን። the important function of microscope is magnification and resolution። የማይክሮስኮፕ ሁለት ዋና ዋና ጥቅሞች ነው ያሉት። የመጀመሪያው ማግኒፊኬሽን፣ that means increasing the size of the object ማለት ነው። magnification is the number of times larger an image is than the real size of the object። መጀመሪያ ከነበረው ሳይዝ በምን ያክል እጥፍ አሳደገልን የሚለውን ማግኒፊኬሽን። ሪዞሉሽን ደግሞ can be defined as the ability to distinguish between the separate points። አንድን ነገር ካጎላልን በኋላ ማይክሮስኮፕ ዲቴይልድ የሆነውን ስትራክቸር እንድናይ ይረዳን ነው ሪዞሉሽን የምንለው ማለት ነው። ኦኬ፣
the microscope አሁን ደግሞ ማይክሮስኮፕ ምን እንደሆነ እና ስለ ፓርቶቹ ዲፕሊ እንመለከታለን። the microscope one of the most important tools of the biologist is a microscope ለባዮሎጂስት ከሚጠቀሙት እቃዎች አንዱና መሰረታዊው ማይክሮስኮፕ ነው። a microscope is an instrument used to study objects that are too small to be seen with a naked eye በአይናችን ልናያቸው ማንችላቸውን የተለያዩ ኦብጀክቶች ለማጥናት ስንፈልግ ማይክሮስኮፕ እንጠቀማለን። the microscope magnifies the image of the small objects making them visible to human eye ስለዚህ ማይክሮስኮፕ የኦብጀክቱን ኢሜጅ አጉልቶ ስለሚያሳየን ለአይናችን እንዲታይ ያደርጋል ማለት ነው። for example microscopes are used to observe the shape of bacteria fungi and parasites የተለያዩ ተባዮችን ባክቴሪያዎችና ፈንጋዮችን በማይክሮስኮፕ በመጠቀም እናያለን ማለት ነው። there are several kinds of microscopes ብዙ አይነት የማይክሮስኮፕ ታይፖች አሉ አይነቶች አሉ እንደ የክላሲፊኬሽኑ ይለያያል። ለምሳሌ እንደሚጠቀሙት የሌንስ አይነት ላይት ማይክሮስኮፕ እና እንደሚጠቀሙት የኢነርጂ ሶርስ ላይት ማይክሮስኮፕ እና ኤሌክትሮን ማይክሮስኮፕ ተብለው ይከፈላሉ። እንዳላቸው የሌንስ መጠን ደግሞ ሲምፕል ማይክሮስኮፕ እና ኮምፓውንድ ማይክሮስኮፕ ተብለው ይከፈላሉ። እሱን ወደፊት በደንብ እንመለከታለን። አሁን ግን መጽሐፋችሁ ላይ ያለውን እንመልከት። a light microscope is called light microscope because it uses a beam of light to view the specimen ላይት ማይክሮስኮፕ ከስሙ እንደምንረዳው ላይት ማይክሮስኮፕ የተባለበት ምክንያት አንድን ናሙና ለመመልከት as energy source የሚጠቀመው ላይትን ነው ማለት ነው። there are two types of light microscopes እና ላይት ማይክሮስኮፕ ሁለት አይነት ነው። ምንና ምን አሉ? ሲምፕል ላይት ማይክሮስኮፕ አለና ኮምፓውንድ ላይት ማይክሮስኮፕ። ሲምፕል ላይት ማይክሮስኮፕ consists of a single lens አንድ ሌንስ ብቻ ያለው ማለት ነው። ነገር ግን ኮምፓውንድ ማይክሮስኮፕ የምንለው it contains two or more glass lenses ለምሳሌ ለሲምፕል ማይክሮስኮፕ ይሄንን ሃንድ ሌንስን as an example መጥቀስ እንችላለን። ለኮምፓውንድ ማይክሮስኮፕ ደግሞ ይሄንን መግለጽ እንችላለን። ምክንያቱም እዚህ ጋር አይፒስ ጋር አንድ ሌንስ አለው። ኦብጀክቲቭ ሌንሶቹ ደግሞ 3 ናቸው እና 4 ሌንስ ስላለው ምን ብለን መግለጽ እንችላለን? ይሄንን ታይፑ ምንድነው? ኮምፓውንድ ላይት ማይክሮስኮፕ ነው ማለት ነው። a compound light microscope is the most common microscope and used in biology compound light microscope ደግሞ ከሌሎቹ የማይክሮስኮፕ አይነቶች ብዙውን ጊዜ በባዮሎጂ ውስጥ የምንጠቀመው ነው። it consists of two lenses ሁለት ሌንሶች አሉት which are used to magnify the image of an object up to 2000 times እንደገና ደግሞ እነዚህ ሁለት ሌንስ ሲስተሞች አንድን ኦብጀክት እስከ 2000 እጥፍ ድረስ ለማጉላት ያገለግላሉ ማለት ነው። each lens has a different magnifying power እያንዳንዱ ሌንስ ደግሞ የራሱ የሆነ የማጉላት ብቃት አለው። አንዱ 10 እጥፍ ካጎላልን አንደኛው 4 እጥፍ ሊሆን ይችላል፣ አንደኛው 100 እጥፍ ሊሆን ይችላል። ስለዚህ ይለያያል ማለት ነው። a compound light microscope with a single eyepiece is called monocular አሁን ኮምፓውንድ ላይት ማይክሮስኮፕን በሁለት ይከፈላል፣ ሞኖኩላር እና ባይኖኩላር ተብሎ። አይፒስ የምንለው ይሄኛው የማይክሮስኮፕ ፓርት ሲሆን ኮምፓውንድ ላይት ማይክሮስኮፕ አንድ አይፒስ ካለው ምን ይባላል? ሞኖኩላር ኮምፓውንድ ማይክሮስኮፕ ይባላል። ሞኖ ማለት አንድ ማለት ነው። ሁለት አይፒስ ካለው ደግሞ ባይኖኩላር ኮምፓውንድ ማይክሮስኮፕ ይባላል። ሁለት አይፒስ ካለው ማለት ነው። ኦኬ when we observe an image under a microscope light rays are focused on the image on a microscope slide እና ቀደም ላይት ማይክሮስኮፕ ላይትን ይጠቀማል ብለናል። ስለዚህ እነዛ ላይት ሬዎች ስላይዱ ላይ መተው ያርፋሉ። እዚህ አካባቢ አልፈው ነው ኦብጀክቱን እንድንመለከተው የሚያደርጉን ማለት ነው። this light which transmits through the specimen is then focused by two types of lens known as the eye and objective lenses እና ላይቱ ካረፈበት በኋላ ኦብጀክቱን ከላይ እንድናይ የሚያደርጉን ሁለት ሌንስ ሲስተሞች አሉ። እነዚህ አይፒስ ወይም ደግሞ በሌላ ስሙ ኦኩላር ሌንስ እንለዋለን እና ደግሞ ኦብጀክቲቭ ሌንሶች እነዚህ ላይቱን በመጠቀም ኦብጀክቱን እንድናይ ይረዱናል ማለት ነው። the enlarged produced by these two lenses ስለዚህ ኢንላርጅመንቱ ወይም ደግሞ የኦብጀክቱ ሃይ ሳይዝ ምናየው ወይም ደግሞ ኢንላርጅድ የሆነው በእነዚህ ሁለት ሌንሶች ነው ማለት ነው። a compound light microscope magnification is the product of the eye and the objective lenses እና
የማይክሮስኮፑን ቶታል ማግኒፊኬሽን በምንፈልግበት ጊዜ የዚህኛውን ኦኪላር ሌንሱ ማግኒፋይ ያደረገበትን ፓወር በኦብጀክቲቭ ስናበዛ ነው ማለት ነው። ለምሳሌ ይሄኛው 100 እጥፍ ማግኒፋይ ካደረገልን አንደኛው ኦብጀክቲቭ ሌንስ ያየንበት 40 እጥፍ ካበዛልን ስንት ይሆናል? 4000 ታይምስ ነው ኦብጀክቱ ማግኒፋይድ የሆነው ማለት ነው። ይሄ አስ አን ኤግዛምፕል ነው የጠቀስኩላችሁ። ለምሳሌ 10 አይፒሱ 10 ከሆነ ኦብጀክቲቭ ሌንሱ ደግሞ 40 እጥፍ ከሆነ ቶታል ማግኒፊኬሽኑ ስንት ይሆናል? 400 እጥፍ ይሆናል ማለት ነው። ኦኬ ኤሌክትሮን ማይክሮስኮፕስ ኦን ዲ አዘር ሃንድ use beam of electrons instead of a beam of light and electromagnets instead of glass lenses to enlarge the image of an object። ከዛ በተቃራኒ ደግሞ ኤሌክትሮን ማይክሮስኮፖች ላይት ሳይሆን ቢም ኦፍ ኤሌክትሮንስ ነው የሚጠቀሙት። የኤሌክትሮኖችን ቢም ነው የሚጠቀሙት ማለት ነው። እንደገና ደግሞ ኢንስቴድ ኦፍ ግላስ ሌንስስ ኤሌክትሮማግኔቶችን ነው የሚጠቀሙት ኢላርጅ ለማድረግ ኦብጀክቱን ማለት ነው። These microscopes provide a higher magnification than light microscopes and are used for observing extremely small microorganisms such as viruses። እና ኮምፔር ስናደርጋቸው ማግኒፊኬሽን ፓወራቸውን ኤሌክትሮን ማይክሮስኮፕ ከላይት ማይክሮስኮፕ ይልቅ በደንብ አጉልቶ ያሳየናል። ስፔሻሊ ደግሞ እንደ ቫይረስ ያሉ ጥቃቅን ኦብጀክቶችን ጥቃቅን ማይክሮ ኦርጋኒዝሞችን እንድናይ ይረዳናል ማለት ነው። ኦኬ እዚህ ጋር ያወራናቸውን ነገር በኪተርም ያስቀምጣል። እነዚህን ማንበብ እንዳስረሱ። ኦኬ ግላስ ስላይድስ ኤንድ ከቨር ስሊፕስ The microscope slides are used to support an specimen being examined under a microscope። እነዚህ ግላስ ስላይድ ወይም ደግሞ ከቨር ስሊፕ የሚባለው ይሄ አፓራተስ ሲሆን ምንድን ነው ጥቅሙ? ስፔሲመናችንን ማይክሮስኮፕ ላይ እዚህ ጋር ካስቀመጥን በኋላ እንዳይንቀሳቀስ ቦታው ላይ ፕሌስድ ሆኖ እንዲቀመጥ የሚደግፍልን ፓርት ነው። አፓራተስ ነው ማለት ነው። The cover slips are small square or circle shaped thin glass sheets that are used to cover specimens on glass slides to protect from further addition of any chemical or dirt። እነዚህ ከቨር ስሊፕ የምንላቸው ከግላስ ስላይዱ ጋር የሚቀመጡ ሲሆኑ ዋና ጥቅማቸው ደግሞ ምንድነው? ስፔስመኑን ከቨር አድርገው የተለያዩ ባዕድ የሆኑ ነገሮች ኬሚካሎች ወደ ውስጥ እንዳይገቡ ያደርጋሉ ማለት ነው። It's also used to protect the microscope and prevent the slide from drying by locking the moisture። እና አሁን አብዛኛውን ጊዜ የተለያዩ ከለሪንግ እንጠቀማለን፣ ዳይ እናደርጋለን ስፔስመኖችን ማይክሮስኮፕ ላይ በምናይበት ጊዜ። የማቅለማችን ደግሞ ጥቅሙ ምንድነው? ስፔስመኑ ላይ ያሉት ፓርቶች በደንብ እንዲታዩን ነው። በምናቀልምበት ጊዜ ደግሞ ሊኩዊድ የሆኑ ነገሮችን የተጠቀምን ያለ ነው። ሞይስቸር አለ፣ ወተር ልንጠቀም እንችላለን። እና ወተሩ ደግሞ በንፋስ በተለያየ ነገር እንዳይደርቅብን ከቨር ስናደርገው ሞይስቸሩ ሉዝ እንዳያደርግ ይረዳናል ማለት ነው። ከቨር ስላይድስ ፕሮቫይድ ቤተር ቪው አንደር ማይክሮስኮፕ። እነዚህ ከቨር ስላይዶች ደግሞ ማይክሮስኮፕ ላይ ናሙናውን በትክክል እንድናይ ይረዱናል። Although the tool most closely associated with a biologist is the microscope, there are several common tools used by biologists in laboratory and on field። ከማይክሮስኮፕ በተጨማሪ ደግሞ ብዙ ጊዜ ማይክሮስኮፕ ብንጠቀም ሌሎች አፓራተሶችም አሉ ባዮሎጂስቶች የሚጠቀሟቸው። እነሱን ደግሞ አብረን እንመለከታለን። አውቶክሌቭ የሚባለው ይሄኛው መሳሪያ ሲሆን ጥቅሙ ደግሞ ምንድነው? it is the equipment used to sterilize or kill microbes different biological samples። እና ማይክሮ ኦርጋኒዝሞች ላይ የሆነ ሳምፕል ካለን ባዮሎጂ ላይ ልንመራመርበት የፈለግነው ሳምፕል ካለ ማይክሮ ኦርጋኒዝሞች አፌክት እያደረጉት ከሆነ ያንን ነገር አውቶክሌቭ ውስጥ ከተን ማይክሮ ኦርጋኒዝሞቹን ለመግደል እንጠቀመዋለን ማለት ነው። An autoclave sterilizes contaminated materials including culture media። አውቶክሌቭ ስተራላይዝ ያደርጋል ኮንታሚኔትድ የሆነ ማቴሪያል። ለምሳሌ ካልቸር ሚዲያ እዚህ ጋር አቴንሽን ተብሎ የተቀመጠ ስለ ካልቸሪንግ እንድታነቡት የምፈልገው ነገር አለ። እኔ ግን በአጭሩ ነግራችኋለሁ። ካልቸሪንግ ማለት ማይክሮ ኦርጋኒዝሞችን ለማባዛት የምንጠቀመው መንገድ ነው ካልቸሪንግ ማለት። እና ካልቸር ሚዲያ ላይ ማይክሮ ኦርጋኒዝሞችን ለማብዛት ስንፈልግ የተለያዩ ነገሮች አሁን ለምሳሌ በጣም ፖይዝነስ ከሆኑ እነዛ ካልቸር ሚዲያ ላይ ያሉ ማይክሮ ኦርጋኒዝሞች ሪሙቭ ማድረግ ብንፈልግ ስተራላይዝ እናደርጋለን አውቶክሌቭ በመጠቀም ማለት ነው። and bacterial spores by exposing them to high temperatures and high
ሃይሊ ፕሬዠራይዝድ ስቲም እና ይህ አውቶክሌቭ በሀይ ቴምፕሬቸር ነው የሚሰራው። እንደገና ደግሞ በጣም ፕሬዠር ያለው ግፊት ያለው ስቲም አለው ወይም ደግሞ ጋዝ አለው። ይህ ደግሞ ባክቴሪያል ስፔሽሶችንም ሆነው የተለያዩ ማይክሮብሶችን ለመግደል ይረዳል ማለት ነው። ሌላኛው ደግሞ ኢንኩቤተር ወይም ደግሞ በአማርኛው እንቁላል መፈልፈያ የምንለው it is a device used to maintain a specific environment for culturing እና ኢንኩቤተር ዋና ጥቅሙ ምንድን ነው? እንቁላል ከመፈልፈል በተጨማሪ ካልቸር በምናደርግበት ጊዜ ማይክሮብሶችን በምናባዛበት ጊዜ ስፔሲፊክ የሆነ ኢንቫይሮንመንት እንዲኖራቸው ያደርጋል ማለት ነው። ይህም ማለት ቴምፕሬቸራቸውን ይጠብቅላቸዋል። እንደገና ደግሞ በቃ ኖርማል ኢንቫይሮንመንት ይመስላቸዋል። እነሱ ለማደግ የሚፈልጉትን አይነት ኢንቫይሮንመንት ለመፍጠር ይረዳናል ኢንኩቤተር ማለት ነው። an incubator is an instrument that maintains the temperature and best suited for the growth of different types of microorganisms ስለዚህ ቴምፕሬቸሩን ሜንቴን ስለሚያደርግ ለተለያዩ አይነት ማይክሮኦርጋኒዝሞች ካልቸር ስናደርግ ይረዳናል ማለት ነው ኢንኩቤተር። ቀጣዩ ደግሞ ምንድነው? ፔትሪ ዲሽ ይባላል። ፔትሪ ዲሽ are flat dishes with a matching cover of a slightly larger diameter እና their dishes እንደ ሳህን ያሉ ነገሮች ናቸው እና ማች የሚያደርግ ደግሞ ሌላ ከቨር አለው በዲያሜትሩ ትንሽ የሚበልጠው ከቨር የሚደረግበት አፓራተስ አለ። they are available in glass and plastic form በግላስ ፎርምም ይገኛሉ በፕላስቲክ ፎርምም ይገኛሉ። ጥቅማቸውን ደግሞ እንመልከት። ፔትሪ ዲሽስ are used with gelling culturing media such as agar and placed in autoclave to sterilize it ለምሳሌ እንደ አጋር ያሉ ሌሎች ማይክሮብሶችንም ሊሆን ይችላል ስተራላይዝ ማድረግ ብንፈልግ እዚህ ውስጥ ፔትሪ ዲሽ ውስጥ እንከተውና ክሎዝ አድርገን አውቶክሌቭ ውስጥ እናስቀምጠዋለን። ስለዚህ ስፔስመኖችን ከቨር አድርጎ አውቶክሌቭ ውስጥ ለማስቀመጥ ይረዳናል ይህ መሳሪያ ማለት ነው። ኦኬ the next one is culture tubes. Culture tubes are available in huge range of size, shapes and materials and so on. እነዚህ ካልቸር ቲዩብ የሚባሉት በተለያየ ሳይዝ ሼፕ እና በማቴሪያል ልክ አቬለብል ናቸው። they are used to culture microorganisms እና ማይክሮኦርጋኒዝሞችን ለማብዛት እንጠቀማቸዋለን። ልክ እንደ ቴስት ቲዩብ ያሉ አፓራተሶች ናቸው ካልቸር ቲዩብስ የምንላቸው ማለት ነው። culture tubes may be used with solid gel culturing media or with solid culturing media and then placed in autoclave for sterilization እና እነዚህ ካልቸር ቲዩቦች ምንድናቸው? they can be mixed with gel ሶሊድ ከሆነ ጄል ጋር አንድ ላይ በመጠቀም ካልቸር የሚደረገውን ማይክሮኦርጋኒዝም ውስጥ ከተን አውቶክሌቭ ውስጥ አስቀምጠን ስተራላይዝ ለማድረግ ያገለግሉናል ማለት ነው። ኦኬ the next one is flasks. ፍላስክ የምንላቸው እነዚህ ናቸው። በተለያየ ሼፕ ይገኛሉ እነሱ። it's an apparatus having a flat bottom and a long narrow neck እና ፍላስክ በምንልበት ጊዜ ብዙ ጊዜ ልክ እንደ ጠጅ ብርሌ ያለ ማለት ነው። እላዩ በጣም ቀጭን አንገቱ አካባቢ ቀጭን ነገር ግን ከታች አት the bottom ሰፋ ያለ ስትራክቸር ያለው አፓራተስ ነው ፍላስክ የምንለው ማለት ነው። and it allows easy mixing of solution without spilling out the content እና ጥቅሙ ምንድነው? ሶሉሽኖችን ሳይደፉብን ሚክስ ለማድረግ ይረዳናል ማለት ነው። it is also used to gently heat the content inside with a gentle swirling motion of flask እንደገና ደግሞ የሆነን ኦብጀክት ሂት ለማድረግ የሆነን ሶሉሽን ሂት ለማድረግ ያገለግለናል ማለት ነው። it's essentially a large volume culture tube that is used only with porous media and flasks are used to produce large population of microorganisms እና it's large volume ያላቸው ካልቸር ቲዩብ ከላርጅ ቮሊዩም ካላቸው ካልቸር ቲዩቦች ጋር በመጠቀም ማይክሮኦርጋኒዝሞችን ካልቸር በምናደርግበት ጊዜ ያገለግለናል ማለት ነው። ይሄ they are available in a variety of shapes and size ቅድም እንዳልኳችሁ በተለያየ ሳይዝ እና ሼፕ available ናቸው። the next one is a balance. balance is a useful for making up solutions accurately, weighing specimens and so on እና ባላንስ ጥቅሙ ምንድነው? የተለያዩ ኦብጀክቶችን ሜዠር ለማድረግ ስፔስመኖችን ሜዠር ለማድረግ ማሳቸውን ይረዳናል ማለት ነው። ስፔሻሊ ይሄ ብዙ አይነት ባላንሶች አሉ እንደምታውቁት ደብል ቢም ባላንስ አለ፣ ትሪፕል ቢም ባላንስ አለ። እዚህ ጋር ግን የተቀመጠው ኤሌክትሮኒክ የሆነው ቢም ባላንስ ነው። ኦኬ the next one is dropper.
ድሮፐር ማለት ልክ ለማንጠባጠብ የምንጠቀመው አይነት አፓራተስ ማለት ነው። A dropper consists of a glass tube that has a small opening at the end and is attached to a vacuum rubber bulb at other end. ድሮፐር የምንለው ከታች ቀዳዳ ያለበት ቲዩብ ያለው እንደገና ደግሞ ከረበር ወይም ደግሞ ከፕላስቲክ የተሰራ ቫኪዩም ቲዩብ እንዲህ ለመክፈትና ለመልቀቅ የሚያገለግለን ለመጭመቅና ለመልቀቅ የሚያገለግለን አንድ ላይ የተገጠመለት ነው ማለት ነው። A dropper is used when it's required to control the amount of a solution being added to a reaction. እና የሆነ ሶሉሽን ኬሚካል ሪያክሽን ውስጥ አድ ማድረግ ከፈለግን ምን ያክል መጠን አድ ማድረግ እንዳለብን ሜጀር አድርጎ ለማስቀመጥ ለመክተት ይረዳናል ድሮፐር ማለት ነው። ምንድነው የሚደረገው? እዚህ ጋር ያለው ፓርት ይጨመቃል። ወደ የሆነ ሶሉሽን ውስጥ ከተን ጨምቀን ለማውጣት ማለት ነው። በቀዳዳው ደግሞ ሶሉሽኑ ይገባል ማለት ነው። ኦኬ the next one is tongs. tongs ምንላቸው እንደ ሲዘር ያሉ እንደ መቀስ ያሉ መቆንጠጫ የሚመስሉት ስትራክቸሮች ማለት ነው። tongs are metallic scissors shaped laboratory instruments እና እንደ ሲዘር ያሉ ናቸው እንደነገርኳችሁ። it is used to lifting or picking up hot objects such as heated crucible, beakers, dishes or flasks. እና ቶንግ የምንለው ለምሳሌ ሊድ እና ክሩሲብል የሚባሉ አፓራትሶች አሉ ኬሚስትሪ ውስጥ ማለት ነው። ኬሚካል ሪያክሽኖችን እንትን በምንልበት ጊዜ የምንጠቀማቸው ልክ እንደዚህ ያሉ ናቸው እና እንደ ሲኒ ያለ ነው እና የተለያዩ ሊኩዊዶችን ውስጥ ከተን ሃይ ቴምፕሬቸር በሆነ ሙቀት ቦይል ካደረግናቸው በኋላ ይህን ከላይ ያለውን ከቨር ሪሙቭ ማድረግ ብንፈልግ ቶንግ ተጠቅመን ነው ወደ ላይ ሪሙቭ የምናደርገው። እንደገና ደግሞ ቢከሮችን በንሰን በርነር ላይ ፍላስክን ወይም ደግሞ ቢከሮችን ቦይል ካደረግን በኋላ በጣም ሃይ ቴምፕሬቸር ስላላቸው ቶንግ በመጠቀም ቆንጥጠን ማስነሳት እንችላለን ማለት ነው፣ ከቦታ ወደ ቦታ ለማሸጋገር። ኦኬ the next one is dissecting toolkit. Dissecting toolkit is used to dissect animals such as frogs, fetal pigs, mice etc. እና ዳይሴክቲንግ ቱልኪት የሚባለው የተለያዩ አኒማሎችን እንደ እንቁራሪት ያሉ እንደ አሳማ እንደ አይጥ ያሉ እንስሳቶችን ዳይሴክት ለማድረግ ያገለግለናል ማለት ነው። It consists of all necessary tools required to carry out the process of dissecting such as catheter, groove probe, scalpel, surgical scissors, Mayo scissors and dissecting forceps and dissecting pin. እና ኪት ነው። ኪት ማለት ልክ ቦርሳ ውስጥ የተቀመጠ ነገር ማለት ነው። ስለዚህ ይሄ አፓራተስ በጣም ብዙ አይነት መቀሶች አሉት። እንደገና ደግሞ ብዙ አይነት አፓራተሶች አሉት ለዳይሴክቲንግ ፕሮሰስ የሚያገለግሉ ማለት ነው። ኦኬ ቀጣዩ ደግሞ ዳይሴክቲንግ ፓን ነው። ዳይሴክቲንግ ፓን is equipment. It's used as a pan on which the specimen is kept while it's being dissected to study its internal organs. ዳይሴክቲንግ ፓን ደግሞ ዳይሴክሽን በምንፈጽምበት ጊዜ ስፔሲመኑን ወይም ደግሞ ያን ዳይሴክት የሚደረገውን ነገር ፕሌስ ለማስቀመጥ የሚያገለግለን ኦብጀክት ነው ማለት ነው። ኦኬ ቅድም ስለ ክሩሲብልና ስለ ሊድ አብራርቼላችሁ ነበርና ክሩሲብልና ሊድ የሚባሉት እነዚህ ናቸው እና ጥቅማቸው ምንድነው? በመጀመሪያ ደረጃ it's a small container made up of ceramic or metal which is able to withstand high temperatures and therefore it's generally used to melt elements. እና ይህ የተሰራው በጣም አደገኛ ከሆነ ወይም ደግሞ ቴምፕሬቸርን መቋቋም ከሚችል ማቴሪያል ስለሆነ የተለያዩ ኤሌመንቶችን እዚህ ውስጥ አስቀምጠን ከቨር አድርገን መልት ለማድረግ እንጠቀማለን ማለት ነው። እና ቶንግ ደግሞ እዚህ ጋር ያለውን ቆንጥጠን ለመክፈት ያገለግለናል ማለት ነው። ኦኬ the next one is beaker. ቢከር እንደ ብርጭቆ ያለ አፓራተስ ነው እና it's a cylindrical glass container used for making up solutions holding hot or cold water or ice baths and so on. እና የተለያዩ ሶሉሽኖችን ውስጥ ከተን ሚክስ ለማድረግ ያገለግለናል ማለት ነው። the next one is hot plate. hot plate is useful for heating solutions, making up an agar culturing medium and so on. እና የተለያዩ ነገሮችን ሂት ለማድረግ ያገለግለናል። ሆት ፕሌት በጣም ሆት ከመሆኑ የተነሳ ደግሞ ማለት ነው። እንደገና ደግሞ አጋር ካልቸሪንግ ሚዲየም ፕሮዲውስ በምናደርግበት ጊዜ እንጠቀመዋለን ማለት ነው። ኦኬ the next one is pH meter. pH meter is used to measure ከስሙ እንደምትረዱት the pH value that means either acidity or basicity of a substance.
እንደምታውቁት የአንድ ሰብስታንስ ፒኤች ቫልዩ ከ7 ካነሰ ዛትስ አን አሲድ፣ እንደገና ደግሞ ከ7 ከበለጠ ዳትስ ቤዝ፣ ከ7 እስከ 14 ካለ ማለት ነው። ስለዚህ አንድ ሰብስታንስ አሲዲክ ነው ቤዚክ ነው የሚለውን ቴስት ለማድረግ ፒኤች ሜትር ያገለግላል ማለት ነው። the next one is thermometer. thermometer እንደምታውቁት it's an instrument that measures the temperature of substance. የአንድን ሰብስታንስ የቅዝቃዜ መጠን ወይም ደግሞ የሙቀት መጠን የሚለካልን መሳሪያ ነው ቴርሞሜትር የሚባለው። ኦኬ the next one is forceps. forceps are used to hold or pick up small objects. they are available in a variety of shapes and size. እና እነዚህ ፎርሴፕስ የምንላቸው እንደ መቆንጠጫ ያሉ ናቸው። የተለያዩ ስሞል ኦብጀክቶችን ፒክ አድርጉ ከአንድ ቦታ ወደ አንድ ቦታ ለመውሰድ ይረዱናል። በተለያዩ ሼፕ እና ሳይዝ ይገኛሉ ማለት ነው። ስፓቹላ ደግሞ እንደ ማንኪያ ያለው ስትራክቸር ሲሆን it's used for mixing substances into a solution, stirring a solution and scraping objects. it's shaped like a spoon. ቅድም እንደነገርኳችሁ ሼፑ እንደምን ያለ ነው? እንደ ማንኪያ ያለ ነው ማለት ነው። እና ጥቅሙን በምንመለከትበት ጊዜ ደግሞ የመጀመሪያው ጥቅም ምንድነው? ሶሉሽኖችን ሚክስ ለማድረግ ያገለግላል ማለት ነው። እና እንደገና ደግሞ ሌላ ስቲር ለማድረግ እንደገናም ደግሞ ኦብጀክቶቹን ስክራፕ ለማድረግ ያገለግለናል ማለት ነው። ኦኬ the next one is wash bottles. wash bottles የምንላቸው they are mainly used to rinse various laboratory materials. እና የነዚህ ጥቅም ምንድነው? የተለያዩ ላብራቶሪ ማቴሪያሎችን ሪንስ ለማድረግ ያገለግሉናል ማለት ነው። ሪንስ ማለት ደግሞ የተለያዩ ኦብጀክቶችን ውሃ በመጠቀም ላይት በሆነ መንገድ ወሽ ማድረግ ማለት ነው። በወተር ዋሽንግ ዊዝ ወተር ማለት ነው። እና ለማጠብ ያገለግሉናል። ዋሽ ቦትልስ አር ፍሌክሲብል ኢን ኔቸር that allows the user to adjust the water pressure as per the need by squeezing the bottle accordingly. እና ፍሌክሲብል ከመሆናቸው ስኩዊዝ በማድረግ በመጨምደድ ፕሬሸሩን አጀስት ማድረግ እንችላለን እኛም ማለት ነው። ይህ የማቴሪያሉ ባህሪ ነው። ቀጣዩ ደግሞ ምንድነው? በንሰን በርነር ኦር አልኮሆል በርነር። በንሰን በርነር it's an apparatus and it produces a single open flame and it is used for heating and sterilizing purposes in various experiments conducted in labs. እና እሳት ያመነጫል ይህ በንሰን በርነር አልኮሆል በመጠቀም እና የተለያዩ ቢከሮችን ሰብስታንሶችን ሂት ለማድረግ ስተራላይዝ ለማድረግ ያገለግላል ማለት ነው። ኦኬ ተማሪዎች ለዛሬ ነበረን ሌሰን ይህን ይመስል ነበር። ስለ ተለያዩ ላቦራቶሪ ውስጥም ሆነ ሌሎች ቦታዎች ላይ ባዮሎጂ ሰው ስለሚጠቀሙት ቱል አብረን አይተናል። ስለ ሳይንቲፊክ ሜተድም ገብቷችኋል ብዬ አስባለሁ። ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ቪዲዮ ላይ ሌሎችም እንዲዳረስ ላይክ ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ባይ